ጣፋጭ ገጾች በዚህ መሰናዶ አጫጭርና ወቅታዊ እንዲሁም ዘመን ተሻጋሪ ጽሑፎችን ወደ እናንተ የምናቀርብበት ገጽ ነው። መክሮችና የተወደዱ ብዕሮችን ቀንጭበን የምናቀርብበት አዲስ መሰናዶ። በእኛ የተወደዱትን ብቻ ሳይሆን በተመልካቾቻችን ጥቆማ የወደዳችሁትን ገጽ አንቀጽ እናቀርባለን። በጣፋጭ ገጾች አስቂኝ አስገራሚ እንዲሁም አሳዛኝ በተለይም አነቃቂ አጭር ታሪኮች ይቀርቡበታል። አብራችሁን ዝለቁ። ጣፋጭ ገጾች ሰብስክራይብ በማድረግ የቻግኒ ሚዲያ ምርጥ ቤተሰብ ይሁኑ። ስራዎቻችንን ላይክ እና ኮሜንት ላይ ሐሳባችሁን አስፍሩልን። በተለይም በገጾቻችሁ ስራዎቻችንን ሼር አድርጉልን። ይመቻችሁ። ጣፋጭ ገጾች በቻግኒ ሚዲያ። እንዴት ናችሁ የቻግኒ ሚዲያ ቤተሰቦች? ሰላም ተስፋዬ ይባላለሁ። ዛሬ በጣፋጭ ገጾች አንድ ቆንጆ አዝናኝ ታሪክ አቀርብላችኋለሁ። ተከታተሉ። በታሪኩ ዙሪያና እንዲሁም በአቀራረቤ ላይ ያላችሁን ምክረ ሐሳብ በኮሜንት ላይ አስፍሩልን። ቻግኒ ሚዲያን ሰብስክራይብ ያላደረጋችሁ አሁኑኑ ሰብስክራይብ የምትለዋን ተጭናችሁ የደውል ምልክቷን ተጫኑ። ላይክ ኮሜንት እና ለወዳጅ ዘመዶቻችሁ አጋሩልን። ረቡኒ። ወጣቱ አንድ አዛውንት አግኝቶ መጠየቅ ጀመረ። አስታወሱኝ መምህር ሲል ጠየቃቸው። አዛውንቱ በትኩረት ያዩት ለማስተዋወስ ሞከሩ። አረ በጭራሽ አሉት። ወጣቱም በኩራት ፈርጠም ብሎ የእርሶ ተማሪ ነበርኩኝ አላቸው። መምህሩ አዛውንት በትኩረት ያዩት አሁን ከምን ደረስክ ልጄ ሲሉ ጠየቁት። ወጣቱም ቀና ብሎ ያያቸው መምህር ሆንኩ ሲል መለሰላቸው። አዛውንቱ በአድናቆት ያዩት ዋው ደስ ይላል እንደኔ ሲሉ በመደሰት ጠየቁት። አሁን በርግጥ መምህር ይሁንኩት እርሶን አርአያ አድርጌ ነው ሲል በትህትና መለሰላቸው። አዛውንቱም ወጣቱ መቼ መምህር ለመሆን እንደወሰነ ለማወቅ ስለጓጉ ጠየቁት። ወጣቱም የሚከተለውን አጭር ታሪክ ያጫውታቸው ጀመር። አንድ ዕለት ጓደኛዬ አሪፍ ሰዓት ይዞ ትምህርት ቤት መጣ። በጣም ስለወደድኩት መውሰድም ፈለግኩኝ እና ከኪሱ ወሰድኳት። ብዙም ሳይዘገይ ጓደኛዬ ሰዓቱ እንደተወሰደበት ስላወቀ ወዲያው ለመምህሩ አመለከተ። መምህሩም እርሶ ነበሩ። እናም እርሱም ለክፍሉ ተማሪዎች ይሄ ልጅ ዛሬ ሰዓቱ ተዘፎበታል፣ የሰረቃችሁበት በተውሎ መልሱለት ሲሉ ተናገሩ። መመለስ ስላልፈለግኩኝ ዝም አልኩኝ። እናም ማንም የሚወጣ ሰው ሲጠፋ በሩን ዘግተው ተነስተው ክብ እንድንሰራ አሳሰቡን። ሰዓቱ እስኪገኝ አንድ በአንድ ኪሳችንን
ሊፈትሹ እንደሆነና ነገር ግን ከዛ በፊት አይናችንን መጨፈን እንደሚገባ ነገሩን። እንዳዘዙንም አደረግን። ከአንዱ ኪስ ወደ ሌላው መፈተሹን ጀመሩ። የአንንም ኪስ ሲበረብሩ ጊዜ ሰዓቱን አግኝተውት ወሰዱ። ዳሩ ግን መፈተሹን አላቆሙም ነበር። ሲጨርሱም አይናችንን እንድንከፍትና ሰዓቱም እንደተገኘ ነገሩን። ቢሆንም ግን አልጠቆሙብኝም ወይም አልሳልፈው አልሰጡኝም ነበር። ሌባው ማን እንደነበር ፈጽሞ አልተናገሩም ወይም ወደ ቢሮ ጠርተው ምክር ቢጤ አልሰጡኝም። በዛች ቀን ክብሬን ጠበቁልኝ። የህይወቴ በጣም አሳፋሪ ቀንም ነበር። ቢሆንም ግን በእለቱ ሌባ አልያም መጥፎ ሰው ላለመሆን ለራሴ ቃል የገባሁበት ቀን ነበር። በሚገባ ነበር መልእክቱን የተረዳሁት። እውነተኛ መምህር ምን ማድረግ እንደሚገባው ገብቶኛል። አመሰግነውታለሁ። ይህን አጋጣሚ ያስታውሱት ነበር መምህር? ሲል በትህትና ጠየቃቸው። አዛውንቱ መምህር እንዴታ አስታውሰዋለሁ እንጂ የሁላችሁንም ኪስ የፈተሽኩበት እንዴት ይዘነገኛል? ነገር ግን አንተን አላስታውስህም። ምክንያቱም እኔ አይኔን ጨፍኜ ነበር ስፈትሻችሁ የነበረው ሲሉ መለሱለት። አዩ እንዴ ነው መምህርነት ሌላውን እስከ ጥግ ለመረዳት መሞከር በጭፍን ከመፈረጅ መቆጠብ እንዴ ነው ረቡኒነት የምታስተምረውን በጥልቀት ማወቅ መውደድ መኖር ስታስተምር በግብዝነት በእብሪት በመታበይ በችኩልነት አይደለም በትህትና ነው በመተናነስ ነው በትዕግስትም ነው በማክበርም ይሄ ነው የአዛውንቱ መምህር ትልቅነት ማስተዋል ጥበብ ሰውኛነት ተጽዕኖ እንዳያደርጉብን ለመጠንቀቅ ሲሉ አይናቸውን ሸፈኑ ባይሆን ግን ሌባውን ተማሪ ስለ እውነት ስለ መርህ ስለ ፍትህ ሲል አሳልፎ እንዲሰጡ ይፈተኑ ይገፋፉ ነበር። እንዴት ነው ታሪኩን ወደዳችሁት? ያገኛችሁበትን ነገር ኮሜንት ላይ አስፍሩልን። በቀጣይ በሌላ አዝናኝ አስተማሪ ታሪኮች እስከምንገናኝ ቸርን ሁን። ኢትዮጵያዬ ትሁን ሰላም።